ሰላም እንደምናችሁ እንኳን ወደ ዩቲዩብ ቻናሌ በሰላም መጣችሁ። ዛሬ ይዤላችሁ የመጣሁት 4 ለምሳ ወይንም ለራት የሚሆኑ የምግብ አዘገጃጀቶች ነው። ጤነኛ፣ ጣፋጭና አጥጋቢ ናቸው። ከምወዳቸው 4ቱን መርጬ ነው የማሳያችሁ። ለጾምም ለፍስክም የሚሆኑ እና ከወደዳችሁት ወይንም ከሞከራችሁት አንዱን ላይክ ወይንም ኮሜንት በማድረግ አሳውቁኝ። ማየት የምትፈልጉትን ቪዲዮ እንዳክ እንጀምር። የመጀመሪያው አትክልት ከሩዝ ጋር ነው። ይሄ በጣም ቀላልና ለረጅም ጊዜ ለመቆየት የሚመች አሰራር ነው። በሳምንት 1 ወይንም 2 ብቻ ምግብ ለማዘጋጀት ለመስራት የሚያስፈልጉን ሩዝ፣ ሽምብራ ዱቤ፣ በውሃ ተዘፍዝፎ ያደረ ወይንም በጣሳ የሚሸጥ ጎመን፣ ሽንኩርት እና ማንኛውም ቤት ውስጥ ያለ አትክልት። እኔ የምጠቀመው ዱባ ነው፣ ግን ዙኪኒ፣ ስኳር ድንች፣ ቀይ ስር፣ ካሮት ልትጠቀሙ ትችላላችሁ። መጀመሪያ አትክልቱን ከትፈን በሳህን እናስቀምጠዋለን። እላዩ ላይ ዘይትና ቅመም ነስነሰን በደንብ እናዋሃደዋለን። እኔ የምጠቀመው ቁንዶ በርበሬና ጨው ከዛ ከሙን ነው። ለመጋገሪያ የሚሆን ትሪ ላይ እንገለብጠዋለን። ከዛ ሽምብራውን ደግሞ በሚጥሚጣ ቀምመን እሱንም እንገለብጠዋለን። ቀጥለን ለ20 ደቂቃ ዳቦ መጋገሪያ ውስጥ ነው የምንጨምረው። ከቻላችሁ ለ10 ደቂቃ ከላይ 10 ደቂቃ ከስር ለማብሰል ሞክሩ። ብዙ መጋገሪያ ላይ ከላይ ብሮይል ከስር ቤክ የሚለውን አማራጭ ነው። እሱ እስኪጋግር ሽንኩርትና ጎመኑን ከትፈን ማብሰል እንጀምራለን። መጀመሪያ በጋለ ድስት ሽንኩርቱን ከዘይት ጋር እናቁላለዋለን። ለስለስ ሲል ጎመኑን መጨመር። ጣዕም ለመጨመር ሽንኩርቱ እየበሰለ ነጭ ሽንኩርት፣ ዝንጅብል ማድረግ ትችላላችሁ። ጨውም ቁንዶ በርበሬም። የኔ ሽንኩርት በጣም ትልቅ ነበር፣ ስለዚህ ለአንድ ሰው ለማዘጋጀት ያነሰ ሽንኩርት ወይንም ይበልጥ ጎመን ጨምሩበት። ጎመኑ እየበሰለ አጠገቡ ሩዙን እንጥደዋለን። ለ20 ደቂቃ ያህል እያማሰለን እናበስለዋለን። አትክልቱ ከመድረሱ በፊት ሌላ ማዘጋጀት የምወደው አቮካዶ ነው። ይሄ ግዴታ አይደለም። ሁሉም ነገር ከደረሰ በኋላም ግማሽ አቮካዶ እላዩ ላይ አድርጎ መብላት ይቻላል። አቮካዶ አንዳንዴ ለማዋሃድም ይረዳል። ይሄ ለ4 ሰው ስለነበረ 2 አቮካዶ ነው ያቀረብኩት። አትክልቱና ሽምብራው ሲደርስ አውጥተን በሳህን እንገለብጠዋለን። ሩዝና ጎመኑን ቀጥለን ለብቻችሁን ከሆነ የምትበሉት ሁሉንም ነገር ለብቻ አዘጋጅታችሁ ፍሪጅ ውስጥ በመሳቃ ማስቀመጥም ትችላላችሁ። ለሳምንት ያህል ሊቆይ ይችላል። ከሌላ ነገር ጋርም እየደባለቃችሁ ልትበሉት ትችላላችሁ። ከአይብ፣ ከእንቁላል፣ ከዶሮ፣ ከአሳ ወይንም ከስጋ ጋር። የሚቀጥለው አሰራር ኤዥያዊ ያልጫ ወይንም ከሪ አሰራር ነው። መጀመሪያ በትልቅ ድስት 1 ኩባያ ትርክክ ከ2 ኩባያ ውሃ ጋር እንጥዳለን። ቀጥሎ ስልሱን ለማዘጋጀት በጋለ ድስት ዘይት፣ ሽንኩርት፣ ነጭ ሽንኩርት እና ዝንጅብል እንጨምራለን። እየተቆላላን ቀምመዋለን። እኔ የማደርገው በርበሬ፣ እርድ፣ ቁንዶ በርበሬ፣ አልጫ እንዳልኩ አውቃለሁ፣ ግን የተለየ አይነት አሰራር ነው ይሄ። ቅመሙ ሁላ ግዴታ አይደለም፣ ሁሉንም ማስቀረት ወይንም መለዋወጥ ትችላላችሁ። ሽንኩርቱ ትንሽ ለስለስ ሲል ቲማቲም ከትፈን እንጨምርበታለን። አንድ ላይ እንዲበስል ለ15 እስከ 20 ደቂቃ እያማሰልን እንተዋዋለን። ስልሱ ሲደርስ አጥፍተን ክኩ በደንብ እንዲበስል ጊዜ እንሰጠዋለን። እንደ አይነቱ ስለሆነ ጊዜው የሚፈጀው እየቆያችሁ እዩት። ካስፈለገም ውሃ እያደረጋችሁ ለስለስ ሲል ስልሱን እንደባልቀዋለን። ከዛ ወተትም እንጨምርበታለን። እኔ የምጠቀመው የኮኮናት ወተት ነው፣ ግን የላም ወይንም የጾም ማንኛውም ወተት መጠቀም ትችላላችሁ። ኮኮናት ወተት የተፈጥሮ ቅባት ስላለው በደንብ ያወፍረውና የከሪ ጣዕሙን ይሰጠዋል።
ትንሽ ቆይተን ጎመን ወይንም ስፒናች የተከተፈን ጨምርበታለን። 5 እስከ 10 ደቂቃ ይበስላል። ሲደርስ ከሩዝ ወይንም ቂጣ ጋር ማቅረብ ይቻላል። ለብቻውንም መብላት ይቻላል። ትኩሱን በጣም ይጣፍጣል፣ ግን ቢያድርም እስከ 3 ቀን ሊቆይ ይችላል። እያሞቃችሁ ተመገቡት። ከአተሩ ፕሮቲን፣ ከጎመኑም ብዙ ፋይበር፣ ከወተቱም ፋት ስለሚይዝ በጣም አጥጋቢና ጤነኛ ምግብ ነው። በተለይ ለብርድ ጊዜ በደንብ የሚያሞቅ። ሶስተኛው አዘጋጀት የእንቁላል ወይንም ቶፉ ፍርፍር ከድንች ጋር ነው። መጀመሪያ የምናበስለው ድንቹን ነው። አቅጥነን እንከትፈዋለን። ከዛ በሳህን ከዘይት፣ ጨው፣ ቁንዶ በርበሬና ሚጥሚጣ ጋር እንደባልቀዋለን። ሚጥሚጣ ወይንም በርበሬ የትኛውን እንደተጠቀምኩ አላስታውስም። ካላችሁ በሚጥሚጣው ፋንታ ሮዝማሪ ወይንም የስጋ መጥበሻ መጠቀም ትችላላችሁ። ይሄንንም ለ20 ደቂቃ ያህል ለ10 ደቂቃ በአንድ በኩል 10 ደቂቃ በአንድ በኩል እንዲበስል ዳቦ መጋገሪያ ውስጥ እንከተዋለን። አኩያተር ወይንም እንቁላልን ለማብሰል መጀመሪያ ሽንኩርት፣ ነጭ ሽንኩርትና ዝንጅብል እናቁላላለን። የምናበስለው ከጨው፣ ቁንዶ በርበሬ፣ ከከሙን እና ከእርድ ጋር ነው። ትንሽ ከተቁላላ በኋላ ቲማቲም ከትፈን እንጨምርበታለን። ቀጥለን አኩያተሩን ፈርፍረን እንጨምረዋለን። እንቁላል ከሆነ የምትጠቀሙት 15 ደቂቃ ጠብቃችሁ አድርጉት፣ እንቁላሉ ቶሎ ስለሚበስል። እንቁላሉ የሚፈረፈረው መጥበሻው ላይ ነው። እያማሰላችሁ በ10 ደቂቃ ውስጥ ስለሚደርስ። አኩያተሩ ግን ውሃ እስኪመጥ ለ20 ደቂቃ ወይንም ከዛ በላይ ጠብቁት። በመጨረሻ ደግሞ አትክልት ልንጨምርበት እንችላለን። ይሄ የበሰለ ብሮኮሊ ነው። ለ15 ደቂቃ ወይንም እስኪበስል ውሃ ውስጥ ተገንፍሎ። ሌላም ጎመን፣ ስፒኒች ወይንም ቆስጣ ልትጠቀሙ ትችላላችሁ። ይህን ከጨመርነው በኋላ ለ5 እስከ 10 ደቂቃ ብቻ ነው እሳት ላይ የምናቆየው። እዚህ ጋር ቆማችሁ ብትበሉት በጣም ነው የሚጣፍጠው። አንዳንዴ ግን የምጨምርበት ስልስ አለ። ይሄኛው ስቴፕ በፍጹም አስፈላጊ አይደለም፣ ግን እንዳያችሁት መቀመም በጣም ወዳለሁ። ስልሱን የምሰራው በዮቾሎኒ ቅቤ፣ ሶይ ሶስ፣ ሆት ሶስ ወይንም አዋዜ እና አርቼቶ ነው። አደባልቄ ላዩ ላይ ገለብጠዋለሁ። ዛሬ የተረፈ ለውዝም ስላገኘው እሱን አድቅቄ ከትቼበታለሁ። አውጥተን ከድንቹ ጋር እናቀርበዋለን። ትኩሱን ነው የሚጥመው። በፕሮቲን፣ በጤነኛ ቅባት፣ ከአትክልቱ ደግሞ በፋይበር እና ካርቦሃይድሬት የተሟላ ምግብ ነው። በአኩያተር ከተሰራ 3 እስከ 5 ቀንም ሊቆይ ይችላል። በእንቁላል ከሆነ ግን ወዲያውኑ ቢበላ ይሻላል። ቀጥሎ የማሳያችሁ ደግሞ ቀላል አትክልት ከፓስታ ጋር አሰራር ነው። በፊተኛው ቪዲዮ እንዳልኩት ፓስታ ዘውትሬ አልበላም፣ ግን ከበላው ከፍርኖ ዱቄት ሳይሆን ከሙሉ ስንዴ ወይንም ከምስር አተር የተሰራ ፓስታ መርጣለሁ። እንደ በፊቱ መጀመሪያ ሽንኩርት፣ ነጭ ሽንኩርት እና ዝንጅብል ከዘይት ጋር እና ከቅመም ጋር እናቁላላለን። ለዚህ ያረኩት ቅመም ከሙን እና የተፈጨ ኮረሪማ እና ትንሽ በርበሬ ነው። ትንሽ ጨውም አድርጌበታለሁ። መጀመሪያ ፓስታውን እንጥደዋለን። ቀጥለን ስልሱን እናዘጋጃለን። 2 ወይንም 3 ቲማቲም ከትፈን እንጨምራለን። እኔ የተፈጨ ቲማቲም ስለነበረኝ ትንሽ ነው ከትፌ ጨመርኩበት። ከዛ አትክልቱን እኔ ተጠቀምኩት ዙኪኒ ነው። ማንኛውም ቤት ውስጥ ያለ አትክልትም ልትጨምሩ ትችላላችሁ። ካሮት፣ ቆስጣ፣ ደበርጃን፣ እንጉዳይ እንዳለ አሪፍ ይሄዳል። እሱን ጨምረን ለ15 ደቂቃ ያህል እናበስለዋለን ወይንም አትክልቱ እስኪለሰልስ። ከዛ የቲማቲም ስልስ እናደርግና ለተጨማሪ 5 እስከ 10 ደቂቃ እናንተከትከዋለን። እስካሁን ፓስታው ይደርሳል። ስለዚህ እሱን አውጥተን እናጠነፍፈዋለን።
በመጨረሻ ተጨማሪ አትክልት ስለፈለኩኝ ጎመን አጠገቡ ጥጄ ነበር ከዛይትና ከትንሽ ጨው ጋር። እሱም በ10 ደቂቃ ውስጥ ይደርሳል። ሁሉም ነገር ሲደርስ ፓስታና ስልሱን አደባልቀን ማቅረብ እንችላለን። ለብቻውን ወይንም ከሌላ ነገር ጋር ልትበሉት ትችላላችሁ። የምግቡን ፕሮቲን ይዘት ለመጨመር ደግሞ ስልሱ ውስጥ ቱና ወይንም አጠገቡ ስቴክ፣ ዶሮ የመሳሰለ ነገር ልታቀርቡ ትችላላችሁ። በተለይ ፓስታው ከስንዴ የተሰራ ከሆነ። ለዛሬ የነበሩኝ የአሰራር ዘዴዎች እኒ ነበሩ። ትንሽ ሀሳብ ሰጥታችኋል ወይንም ጤነኛ ነገር ለመብላት አስጎምጅታችኋል ብዬ ተስፋ አደርጋለሁ። እንዳልኩት በአብዛኛው ቀላልና ቶሎ የሚደርሱ ሰርታችሁትም ልታቆዩአቸው የምትችሉ ናቸው። ከተመቻችሁ በላይክ አሳውቁኝ። በሚቀጥለው ቪዲዮ በሰላምና በጤና ያገናኘን።